ሰዓት ነበር ኔጌቲቭ ሰልፍ ቶት ይባላልና አንዳንዴ ለምሳሌ ራሽን ከሆነ ነገር ጋር ማጋጨት ለምሳሌ ስጋ ጥሬ ስጋ ቀርቦ ከጓደኛሽ ጋር እየበላሽ ጓደኛሽን ቢሎራንስ ተሽውግ ይግግ ማለት ወይ በጥፊ ምጪ ማለት ወይ እሱ በቅንነት ያያየሽ እሱ በተቃራኒ መንገድ ማየት ወይም ያያየሽ እሷን በተቃራኒ ማየት ይሄ ኔጌቲቭ ሰልፍ ቶት ይባላልና ይሄ ነገር እየጨመረ ሲሄድ ሙከራ ነው ድሪም ነው አሁን ለምሳሌ ከመኪና ጋር ወጣ መጋጨት ባይምሯ ነው የምታስበው ይሄ ኤክስተርናል ስለሆነ ነው ግን አንዳንዴ ለምሳሌ ኤሌክትሪክ መያዝ ውሃ ውስጥ መግባት የሆነ ለእኛ የማይሆን መድኃኒቶችን መርዝ የሆኑ መድኃኒቶችን መጠጣት እንደዚህ አይነት ነገሮች ሁልጊዜ ቻውት ይደረጋሉ ምን ሲሆን ነው ይሄ ነገር ምን ሲሆን ነው ምን ድን ሲሆን ነው የሚከሰተው በተለይ በትዳር ስንኖር ትዳራችን ቆም ብለን ማሰብ ልጆች ስናሳድግ ትዳር ውስጥ ስንሆን የባላችን ከጊዜ በኋላ የባህሪ መለዋወጥ በተለይ ጊዜና ጊዜያችን በህይወታችን ጊዜያችን እንደዚህ አይነት ነገሮች ሲኖሩ ብዙ የመቀያየር ነገሮች ይኖራሉ። በራሱ አንዳንዴ በተለይ የወሊድ መርፌ የምትጠቀም ከሆነ ሆርሞኑ ይቀያየራል። አንዴ ኖርማል፣ አንዴ ኢሞሽናል፣ አንዴ ኖርማል ሲሆናል። እንደዚህ አይነት ነገሮች በትዳር ላይ በተለይ ስንኖር ከትዳራችን ጋር ያለውን ስምምነት እንግዲህ ትዳር እንደምታውቁ አንድ አይነት ቃል አንድ አይነት ስሜት አንድ አይነት መግባባት መኖር አለበት እና በተለይ አንዳንድ ጊዜ ልጅ ከወለድንለት በኋላ እርግዝና ካረገዝን በኋላ ወልደን ከተኛን በኋላ እንደዚህ አይነት ኔጌቲቭ ቶቶች ይመጣሉ እና በተለይ ወክ ማድረግ ሄሮቢክስ ኤክሰርሳይሶች መስራት እንደዚህ አይነት ወክ ማድረግ ሄሮቢክስ ኤክሰርሳይሶች መስራት ከልጆች ጋር ብዙ ጊዜዎችን ማሳለፍ አለው ቴራፒ ትሪትመንት አለው ቢያንስ ለአንድ ወር በሳምንት 3 ቀን የሚሰጥ ትሪትመንት አለው ለእንደዚህ አይነት ነገሮች ግን በራሷ ትሪት ማድረግ ከቻለች ምናልባት እሷ ሀገር ናት ትሰምቻለው እና አንዳንድ ጊዜ ወክ ማድረግ ከባለቤቷ ጋር ያለውን ነገር ቆም ብላ ማሰብ ኢቪን በትዳር ውስጥ ሀዊ ሴክሹዋል ሪሌሽን አለመመጣጠንም እንደዚህ አይነት ኔጌቲቭ ቶቶች ያመጣሉ ምክንያቱም ፊሊንግ ስለሆነ የስሜት አለመጣጠም ወይም ግንኙነት አለመጣጠም ብስጭትን ያመጣሉ አሁን እሷ ከመኪና ጋር መጋጨት ኤሌክትሪክ መያዝ ውሃ ውስጥ መግባት እንደዚህ ብርጭቆ መስበር ስትናደድ እቃዎችን አንስታ መስበር እንደዚህ አይነት ነገሮችም ባህሪዎች ያመጣሉ እና በተለይ ወቅ ብታድረግ ከባለቤቷ ጋር ያለው ክፍተትን ብታስብ ኤክሰርሳይሶች አሉ ሄሮቢክስ የሚባል ኤክሰርሳይሶች አሉ እነሱን ብትሰራ አመጋገቧን ለምሳሌ ፈሳሽ ነገር ቢሆን እንደ ሰላጣ እንደ አተር ሽምብራ ባቄላ እንደዚህ አይነት ነገሮች ራሱ እንደዚህ አይነት ነገር የመቀየር ባህሪ ያላቸው እና በተለይ እንደዚህ ታደርግ ከዚ ውጭ ግን ያለፈ ነገር ከሆነ ዲቴል ያው ሰው እዚህ ላይ ሃይላይቱን ይናገራል እንጂ ብዙ እንደዚህ እንደ ስነ ልቦና ባለሙያ ደግሞ ኢንዲቪዥዋል ቀርበሽ በግል ስታማክሪያቸው ብዙ የምትሰሚያቸው ነገር አለ እና እንደዚህ አይነት ነገሮች ካሉ ታማክሬ ምንም ችግር የለውም። እንግዲህ ሌሎችም ጭንቀት፣ ድብርት፣ ፍርሃት፣ የመርሳት ችግር፣ ያለመውሰድ ችግር በሰው ሀገር እየኖሩ በጣም የሚቸገሩ እህቶች ካሉ በርቀት ትዳር በርቀት ፍቅር ጀምረው ከትዳራቸው ከልጆቻቸው አስተዳደር ጋር እንደዚህ አይነት ችግር ሀዘን ውስጥ ለረጅም ጊዜ ገብተው የሚቆዩ እህቶች አሉ። የሀዘኑ ክብደትና መጠን ይለያያል እና እንደዚህ አይነት ነገሮችም ነገሮች ካሉ እህቶች ማማከር ይችላሉ። መክፈል ብቻ አይደለም ሰው የችግሩ ኑሮበት እኔ ማምንበት አንድ ነገር አለ ችግሩ ኑሮበት መክፈል ስላልቻለ ችግሩን ይዞት ይቀጥላል። ችግሩን ፈቶ ግን ያ ሰው የሚፈልገውን ሀሳብ የሚፈልገውን ደረጃ ላይ ከደረሰ በኋላ መለወጥና ለሌሎችም መትረፍ ስለሚችል ማንኛውም ሰው አቅም ያለውም አቅም የሌለውም እኔ ጋር ደውሎ ማማከር ይቻላል። ውጭ ሀገር ለሚኖሩ ዋትሳፕ፣ ኢሞ፣ ቦት፣ ቴሌግራም አለኝ ስልኬ ባዮ ላይ አለ። ሀገር ውስጥ ደግሞ ለሚኖሩ
ይችላሉ። እህቴም ስላወቁሽ ደስ ብሎኛል። እንግዲህ እንደ ስነ ልቦና ባለሙያ እዚህ ብዙ ነገሮች አይተነተኑ ብዙ ነገሮች የምጠይቅሽ ነገር ስላለ በውስጥ አናግርኝ፣ የስነ ልቦና ምክር አገልግሎት እንሰጣለሁ። ሀቡዬ ከልብ ነው የማመሰግንሽ። ሁሌ ማኩረሽ ነው ታስገቢ። እየጠቀለልሽ ነው መሰለኝ። ወደ ሀገር ነው ወይ ስልና ነው በጣም ደስ ይላል። የማሸንፈው ነገር የለም። ጸሎት አድርጊ። አሁ እንደዛ ኩ እያታለሁ። ጸሎትም ታድርግ፣ ጸሎት ብቻ ነ ጸሎትም ታድርግ። ስነ ልቦና ሐኪምን ታማክር ጥሩ ነው። ጋይስ ተንፍሱ። አት ለብቻችሁ ራሳችሁ ማስጨነቅ ነው ትልቅ ነገር። አሁን ሰው ይውላችሁ ምን መሰላችሁ? ለራስ ጊዜ አለመስጠት፣ በቃ በጣም መጨነቅ፣ እኔን የማኖረው ራሴን የማኖረው ራሴ ነኝ ብሎ ማሰብ፣ ፈጣሪ እንደሆነ እኛን የሚያኖረን መርሳት፣ ለሰዎች በጣም ብዙ መሆን፣ ለሰው መልፋት። በቃ እንዴ ራሳችሁን ውደዱ፣ ለራሳችሁን ጊዜ ስጡ። እንዴ ከራስ በላይ ነፋስ። ለባል ለልጅ ብቻ እንደሚኖረው ለራስም እንዴ እስከምትሞቱ ሬሳ እስከምትሆኑ አሟጣችሁ ሁሉ ነገራችሁን አትስጡ ለባልና ለልጅ። ማይ ሰልፍ ፈርስት በሉ። ትሪት ዩር ሰልፍ ዌል። ብሉ፣ ጠጡ፣ ተዝናኑ። ለእናችሁ ተዝናና ነገር ዳንስ ማለት ነው። እንደዚህ ሙዚቃ እየከፈታችሁ ዕቃ ስታጥቡ እየደነሳችሁ፣ ቤት ስታጸዱ እየደነሳችሁ ፈታ እያላችሁ ሪላክስ። እሺ ተረኛ እየገባ ነው። ቢ ሰልፊሽ ቱ ዩር ሰልፍ። ኤግዛክት የራሳችሁ ነው። ሰው ራሱ ዳድ እንዳይለኝ ብላችሁ ሰው እናቴ ብታዙትም ማለት ነው። ለሰው አትጨነቁ። አንድ የመዝጊያ አይድላችን ከመጀመሩ በፊት የመዝጊያ ቆንጆ የፍቅር ታ